ጤና ይስጥልኝ ከድሬ ቲዩብ ሺወንዙ መላኩ ነኝ የመንግስት ሰራተኞች ማመላለሻ አውቶቡሶች ከዛሬ ጀምሮ ለአዲስ አበባ ነዋሪዎች የትራንስፖርት አገልግሎት መስጠት እንደሚጀምሩ ተገለጸ የፐብሊክ ሰርቪስ ሰራተኞች ትራንስፖርት አገልግሎት ድርጅት የትራንስፖርት አገልግሎት ዋና የስራ ሂደት አቶ አማኑኤል ተዘራ እንደተናገሩት አገልግሎት መስጠት የሚጀምሩት አውቶቡሶች 26 ሲሆኑ የትራንስፖርት መጨናነቅ በሚታይባቸው የተመረጡ አምስት መነሻ ቦታዎች የሚሰማሩ ይሆናል ከመነሻ ቦታዎቹ ሜክሲኮ ፒያሳ መስቀል አደባባይ መገናኛና ሳሪስ ተጠቃሾች ናቸው ብለዋል የሚሰጡት ሰማያዎቹ አውቶቡሶች የአንበሳ ከተማ አውቶቡስ ፌርማታዎችን የሚጠቀሙ ሲሆን ተሳፋሪዎች ይህን አገልግሎት ማግኘት የሚችሉት ጠዋት ከ2 ሰዓት ከ15 እስከ 5 ሰዓት እንዲሁም ከሰዓት በኋላ ከ8 ሰዓት እስከ 10 ሰዓት እንደሆነም ነው አቶ አማኑኤል የተናገሩት የአውቶቡሶቹ የክፍያ ተመንም እንደ ከ2 ብር እስከ አራት ብር ነው ተብሏል አገልግሎት የሚሰጡት 26 አውቶቡሶች በአንድ ዙር ብቻ ከ1800 በላይ ተሳፋሪዎችን ማንቀሳቀስ እንደሚችሉም ተገልጿል 26 አውቶቡሶች አገልግሎት መስጠት ከጀምሩ በኋላ በሂደትም የህዝቡ ፍላጎት ታይቶ ቀሪዎቹን አውቶቡሶች በአጭር ጊዜ ውስጥ ወደ አገልግሎት የማስገባት እቅድ እንዳለም ተመልክተዋል